ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ደግሞ ፓርት I think is 21 ternary operator ምንለው እናያለን ማለት ነው። ስፔሻሊ ternary operator ምንለው የተለያዩ ረጅም ላይን ኦፍ ኮድን በአንድ ላይ እንድንጽፍ የሚረዳን አሪፍ ኮንዲሽን ቼክ ያደርግን የምንሰራበት አሪፍ ኦፕሬተር ነው ማለት ነው። ስፔሻሊ ጃቫስክሪፕት ላይ በጣም የረዘመ ኢፍ ስቴትመንትን በአጭሩ መጻፍ እንዴት እንደምትችሉ አሳያችኋለሁ። እንደምታዩት እዚህ ጋር ይሄንን ፕሮግራም ረን ባረጋው ሪተርን የሚያደርገው ፎልስ ነው። ምንድነው ቼክ የሚያደርገው አንድ ነምበር ከኢኳል መሆናቸው ማለት ነው። ሁለት ነምበሮች ኢኳል ናቸው ወይስ አይደለም የሚለው ነገር ነው ቼክ የሚያደርግልን። እንደምታዩት እዚህ ጋር ሁለት ፓራሜትር የሚቀበል ፈንክሽን አለ። ፓራሜትሮቹን በኢፍ ኮንዲሽን ቼክ ያደርጋል። እኩል ከሆኑ ትሩ ሪተርን ያደርጋል፣ እኩል ካልሆኑ ደግሞ ፎልስን ሪተርን ያደርጋል ማለት ነው። እንደምታዩት እዚህ ጋር የጻፍነው ኢፍ ኤልስ ኮንዲሽን ወይም ደግሞ ኢፍ ኤልስ ኮንዲሽን ስቴትመንት በጣም ረጅም ነው። ነገር ግን ተርነሪ ኦፕሬተር በመጠቀም በቀላሉ በአንድ ላይን ኦፍ ኮድ ሪፕሌስ ማድረግ እንችላለን ማለት ነው። ሶ ይሄንን ኮድ ከት ላድርገውና እንዴት እንደምትሰሩ ላሳያችሁ። ተርነሪ ኦፕሬተር ለመጠቀም ይሄንን ሩል ማወቅ አለባችሁ ማለት ነው። እዚህ ጋር የጻፍኩትን ሩል ማወቅ አለባችሁ። የመጀመሪያው ምንድነው ኮንዲሽን ነው። ከዛ ጥያቄ ምልክት አላችሁ። ደን ኮንዲሽኑ ትሩ ሲሆን ኤክሲኪዩት የሚደረግ ኢንስትራክሽን አላችሁ። እንዲሁም ደግሞ ኮንዲሽኑ ፎልስ የሚሆን ኤክሲኪዩት የሚደረግ አናዘር ኢንስትራክሽን አላችሁ ማለት ነው። ስለዚህ መጀመሪያ ኮንዲሽኑን እዚህ ጋር ራይት ታደርጋላችሁ። ናው ፈንክሽን ቼክ ኢኳል ነው የሚያደርግልን። ስለዚህ ሁለት ፓራሜትሮችን የሚቀበለው። ስለዚህ ሁለት ፓራሜትሮችን ኮምፔር ያደርጋል። ኤ ኢኳል ዊዝ ቢ ከቢ ጋር ኮምፔር ያደርጋል፣ ከቢ ጋር ኮምፔር ያደርጋል። ደን ጥያቄ ምልክት እናደርጋለን። ትሩ ከሆነ ኮንዲሽኑ ምንድነው ሪተርን የምናደርገው? ሪተርን ትሩ ነው ሪተርን እናደርጋለን ማለት ነው። እኩል ካልሆኑስ ኮለን እናደርግና ሪተርን ፎልስ እናደርጋለን ማለት ነው። ሶ ይሄ ኢንስትራክሽን ፐርፎርም ያደርግልን ይሄንን ይመስላል ማለት ነው። ሶ ፐርፎርም ያደርግልን ኮንዲሽን ቼክ ያደርጋል። ትሩ ከሆነ ሪተርን ትሩ ያደርጋል፣ ፎልስ ከሆነ ሪተርን ፎልስ ያደርጋል ማለት ነው። ስለዚህ በዚህ መልኩ ኤክስኪዩት ማድረግ ቻላችሁ ማለት ነው። ይሄንን አንድ ላይ ረን አድርገን የምናየው ይሆናል። ሶ ይሄንን ፕሮግራም ረን ስናደርገው ኦኬ ኤረር መጥቶብኛል። ኤረሯን ፊክስ እናደርጋት። እዚህ ጋር ሪተርን ምልቷን እናጥፋትና እዚህ ጋር ቼክ እናደርጋት። መጨረሻ ላይ ይሄ ኮንዲሽን ኮምፔር ተደርጎ ኮንዲሽኑ ትሩ ከሆነ ትሩ ሚል ሪተርን እናደርጋለን። ይሄ ኮንዲሽን ቼክ ተደርጎ ኮንዲሽኑ ፎልስ ከሆነ ፎልስ ነው ሪተርን የምናደርገው ማለት ነው። ሶ እዚህ ጋር ሪተርን የምትል አድ እናድርግና ደን ረን በምናደርግበት ጊዜ እንደምታዩት ፎልስ ዲስፕሌይ ይደረጋል ማለት ነው። በእነዚህ ፈንታ የራሳችሁን ቴክስት ማስገባት ትችላላችሁ። ሌትስ ሴይ ሪተርን የምትለዋል ሌትስ ሴይ the condition the numbers are equal ሚል ሜሴጅም ሪተርን ማድረግ ቻላችሁ። በፎልስ ፋንታ ምን ሪተርን ማድረግ ቻላችሁ? the numbers are not equal ሚል ሜሴጅ ሪተርን ማድረግ ቻላችሁ። ሶ ረን ባረገው the numbers are not equal ሚለውን ሜሴጅ ሪተርን ያደርግልኛል ማለት ነው። ስለዚህ በዚህ መልኩ ምን ማድረግ ቻላችሁ? ረጅም ላይን ኦፍ ኮዶችን ሌትስ ሴይ የኢፍ ስቴትመንት ወይ የኢፍ ኤልስ ኮንዲሽን ካላችሁ ኢፍ ኤልስ ኦር ስዊች ስቴትመንት ካላችሁ በዚህ መልኩ ሪፕሌስ ማድረግ ትችላላችሁ ማለት ነው። ኢቭን ዩ ካን አድ ነስትድ የሆነ ኮምፓሪዝን መፍጠር ትችላላችሁ ማለት ነው። ሌትስ ሴይ ኢኳል ካልሆኑ ወይም ደግሞ ሌላ ሌተር ከተጻፈ ሌትስ ሴይ ኢኳል ካልሆኑ ደግሞ ሌላ ኮንዲሽን እዚህ ጋር ማስገባት ትችላላችሁ ማለት ነው። ሌትስ ሴይ ኤ ኖት ኢኳል ዊዝ ቢ ካልሆኑ ኢኳል ካልሆኑ ጥያቄ ምልክት then if this condition is true ከሆነ they are not equal ሚል they are not ኢኳል ሚል ኮንዲሽን ትመልሳላችሁ። ወይም ደግሞ ሌላ ቴክስት ማስገባት ከፈለጋችሁ እዚህ ጋር ኢንሰርት ማድረግ ትችላላችሁ ማለት ነው። ስለዚህ ኢቭን ነስትድ የሆነም ምን ማድረግ ትችላላችሁ? ነስትድ የሆነ ተርነሪ ኦፕሬተሮችን ተጠቅማችሁ ከእንደገና ይሄንን ነስትድ ማድረግ ትችላላችሁ። ኮንዲሽኑ ትሩ ሲሆን ይሄን ዲስፕሌይ እንዲደረግ፣ ፎልስ ሲሆን ደግሞ ሌትስ ሴይ ፎልስ ሲሆን ደግሞ ምን እንደሚያስገባ ኢንኮሬክት ዴታ የሚል እንዲያስገባ ማድረግ እንችላለን። ሶ ረን ብታረጉት ይሄኛውን ዲስፕሌይ ያደርግላችኋል ማለት ነው። ሌትስ ሴይ እዚህ ጋር የማይሆን ዳታ ካስገባን አሮ ነው ምናልባት ኢንኮሬክት ዳታ የሚለውን ኦኬ ሪፈረንስ ዳታ ይሄኛው ትክክል ስላልሆነ ነው። ሶ በዚህ መልኩ መስራት ትችላላችሁ፣ ነስትድ ማድረግ ትችላላችሁ ማለት ነው። ስለዚህ ነስትድ አድርጋችሁ ምን ማድረግ ትችላላችሁ? ረን እያደረጋችሁ መሞከር ትችላላችሁ። ዲያር ኖት ኢኳል ነው ዲስፕሌይ የሚያደርገው በት ኤኒዌይስ አንደርስታንድ እንድታረጉት ያህል ነው። ኢቭን ነስትድ የሆነ ተርነሪ ኦፕሬተሮችን ክሬት ማድረግ ትችላላችሁ ማለት ነው። ይሄንን በዚህ መልኩ አንደርስታንድ ካረጋችሁ በቂ ነው። ኔክስት ቪዲዮ ላይ ደግሞ ቀጣይ ፖይንቶችን ወይም ደግሞ ቀጣይ ቶፒኮችን ይዤላችሁ እመጣለሁ። ከዚህ በፊት ያላያችሁ ከሆነ ቪዲዮ ስለ ጃቫስክሪፕት ሙሉ ቱቶሪያሉን እስከ ፓርት 20 ድረስ መከታተል ትችላላችሁ። አይ ሆፕ ዩ ላይክ ኢት። ከወደዳችሁት ላይክ ማድረግ እንዳትረሱ። ጥያቄ ካላችሁ ኮሜንት ሴክሽን ላይ አሳውቁኝ።